በመለኛ ገጽ ዛሬ ቆጮ እንዴት እንደሚጋገር አሳያችኋለሁ። ቆጮን ሳልጨምር ሳልቀንስ ልክናቴ እንዳሳየችኝ አድርጌ ነው ማሳያችሁ። አስቀድመን የቆጮ ዱቄቱን በማንኪያ እንፈረፍራለን። መሰሉ ላይ እንደምትመለከቱት በደንብ ከተፈረፈረ በኋላ ሁለት አይነት ቆጮ ስለምናዘጋጅ ለሁለት እንከፍለዋለን። ይህ መሰሉ ላይ የምትመለከቱት 1 ኪሎ ቆጮ ነው። እኔ የቆጮውን 70% ለቀይ ቆጮ ነው የተጠቀምኩት። ነጭን ቆጮ ለማዘጋጀት ጨውና የምግብ ዘይት እንጠቀማለን። ቆጮውን ለማቡካት እንዲመቸን አስቀድመን በሹካ በደንብ እንፈረፍራለን። ቆጮ በደንብ ከተፈረፈረልን በኋላ ሁለት ቁንጥር ጨውና 3 የሾርባ ማንኪያ የምግብ ዘይት እንጨምራለን። ጨውና ዘይቱን ከጨመርን በኋላ በእጃችን በደንብ አድርገን እናቦካዋለን። እንደ ፍርኖ ዱቄት ብዙ መታሸት አያስፈልገውም። ትንሽ ካቦካችሁት በቂ ነው። አሁን የታጠበ ኮባ እናዘጋጃለን። ኮባው ላይ ያዘጋጀነውን ቆጮ አስቀድመን እናድበለብለዋለን። የኳስ ቅርጽ ካስያዝነው በኋላ በእጃችን ቀስ እያልን ወደ ታች እንዳምጠዋለን። በጣም ቀጭን ቆጮ የምትፈልጉ ከሆነ በደንብ አርጋችሁ ጠፍጥፉት። ነገር ግን ወፍራም ቆጮ የምትፈልጉ ከሆነ የምታቦኩትን የቆጮ መጠን ከፍ አድርጋችሁ ብዙ አጠፍጥፉት። ቆጮውን በመፈልጉት ልክ ከተፈጠፋችሁት በኋላ የላይኛውን ክፍል ሸፍናችሁ የተረፈውን ኮባ በመቀስቀስ ብላችሁ ትቆርጡታላችሁ። አሁን ደግሞ የቀዩን ቆጮ ግብአት እናስተካክላለን። አስቀድመን ቆጮውን በሹካ በደንብ አርገን እንፈረፍራለን። ቀዩን ቆጮ ለማዘጋጀት በርበሬ፣ ጨውና ዘይት እንጠቀማለን። አንድ የሾርባ ማንኪያ በርበሬ፣ ሁለት ቁንጥር ጨውና 4 የሾርባ ማንኪያ ዘይት ጨምረን በደንብ አርገን እናዋህደዋለን። ከዛ ያዘጋጀነው የቆጮ ዱቄት ውስጥ ጨምረን በደንብ አርገን እናቦካዋለን። ከተቦካ በኋላ ይሄንን ይመስላል። ቆጮ በደንብ እንዲቀላ ከፈለጋችሁ የበርበሬ መጠኑን ከፍ አድርጉት። አሁን ቆጮአችንን ቅርጽና ሲዘዋለን። የመጋገሪያ ምጣዳችሁ በጣም ሰፊ ከሆነ ሁሉንም የቆጮ ሊጥ በአንዴ መጠፍጠፍ ትችላላችሁ። ነገር ግን እንደኔ አነስተኛ ምጣድ ካላችሁ ምስሉ ላይ እንደምትመለከቱት አሳነሳችሁ ትጠፈጥፋላችሁ። ምስሉ ላይ እንደምትመለከቱት የተቀደደ የኮባ ቅጠል ካገኛችሁ እርስ በራሱ አደራርባችሁ መጠቀም ትችላላችሁ። ወይም ከስሩ ሌላ ኮባ ማረግ ትችላላችሁ። አሁን ቆጮአችንን እንጋግራለን። አስቀድመን ብረት ምጣድ እናገላለን። ብረት ምጣዱ ከጋለልን በኋላ ቀስ ብለን ኮባውን ምጣዱ ላይ እንጥዳለን። በሁለት አቅጣጫ ቀዝቃዛ ውሃ እንጨምራለን። የምትጨምሩት የውሃ መጠን በጣም ትንሽ መሆን አለበት። ቆጮ ሳይበስል ውሃውን የሚጨርስ ከሆነ ደግማችሁ ውሃ ጠብ ማድረግ ትችላላችሁ። ነገር ግን ፈጽሞ ውሃውን መጨረስ የለበትም። ምስሉ ላይ እንደምትመለከቱት ቆጮ መብሰል ሲጀምር የላይኛውን የኮባ ክፍልን ከፍተውና ውሃ እናርከፈክፍበታለን። እንደምትጠቀሙት የምድጃ መጠን ስለሚለያይ ቆጮ መድረሱን የምታቁት ከላይ ከፈት ስታረጉት በደንብ ከደረቀላችሁ ውሃ ነስነሳችሁበት መገልበጥ ትችላላችሁ። ስትገለብጡት እጃችሁን እንዳያቃጥላችሁ መጠንቀቅ ይኖርባችኋል። ካልሆነ ደግሞ ሰፌድ በመጠቀም መገልበጥ ትችላላችሁ። ከገለበጣችሁት በኋላ ዙሪያውን ውሃ ጠብ ጠብ ታደርጉበታላችሁ። ለተወሰነ ደቂቃ በተቃራኒው በኩል ካበሰላችሁት በኋላ ታወጡታላችሁ። አሁን ቀዩን ቆጮ ነጩን ባዘጋጀንበት ተመሳሳይ መንገድ አድርገን እንጠብሰዋለን። የመለኛን የዩቲዩብ ገጽ ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉልኝ። እንዲሁም በየቀኑ ቪዲዮዎች ስንለቅ የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቱን ተጫኑት። ቆጮ የየትኛው አካባቢ የባህላዊ ምግብ እንደሆነ አስተያየት መጻፊያው ላይ ጻፉልኝ። ቆጮ ስንጋግር ውሃና ኮባ የምንጠቀምበት ምክንያት የምንጨምረው ውሃ ቆጮ በደንብ በእንፋሎት እንዲበስል ይረዳዋል። እንዲሁም ኮባው ተቃጥሎ ቆጮ እንዳያርብን ያግዘዋል። ነገር ግን ቆጮውን ያለ ኮባ ለመጋገር ከመከራችሁ
ቆጮ ከብራት ምጣዱ ጋር እየተጣበቀ ያስቸግራቸዋል። ስለዚህ ሁልጊዜ ቆጮ አስተጋግሩ ኮባ በትጠቀሙ ጥሩ ነው። መለኛን ከዩቲዩብ በተጨማሪ በቴሌግራም በኢንስታግራም በፌስቡክ እንዲሁም በቲክቶክ ገጻችን መከታተል ትችላላችሁ። መለኛ ላይ ያያችሁትን ምግብ በቤት ውስጥ ከመከራችሁ ደግሞ ቪዲዮ ወይንም ፎቶ አንስታችሁ በቴሌግራም ግሩፓችን መለኛ ግሩፕ ብላችሁ መላክ ትችላላችሁ። አስተያየትም እንሰጥበታለን። ቆጮ ከተጋገረ በኋላ ይሄንን ይመስላል። ቆጮን ከጋገራችሁት በኋላ ወዲያው መቆራረጥ የለባችሁ። ቢያንስ ለ30 ደቂቃ ያህል አሳርፉት። ቶሎ እንዲቀዘቅዝላችሁ ከፈለጋችሁ ደግሞ ኮባውን ገለጥ ገለጥ ማድረግ ትችላላችሁ። እንዲሁም ቆጮን በፈለጋችሁት ቅርጽ መቆራረጥ ትችላላችሁ። ቆጮን ከዚህ በፊት ባሳየዋችሁ አይብ፣ ጎመን፣ ዝማሙጃት እንዲሁም ክትፎ መመገብ ትችላላችሁ። አሁን የዘረዘርኳቸው በሙሉ ምግቦች እዚሁ ገጻችን ላይ ስለሚገኙ መመልከት ትችላላችሁ። ነጭ ቆጮ ይሄንን ይመስላል። ቆንጆ ሆኖ ወጥቶልኛል። ቀዩ ቆጮ ይሄንን ይመስላል። በደንብ ከዚህ በላይ እንዲቀላላችሁ ከፈለጋችሁ ቀደም ያሳየዋችሁን የበርበሬ መጠን ከፍ ማድረግ ትችላላችሁ። ቆጮ መጋገር እንግዲህ እንዲቀላል ነው። በመለኛ ገጽ በሚቀጥለው እንዳሳያችሁ የምትፈልጉት ማንኛውም የምግብ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።